የእግዚአብሔር ቃል በሁለተኛ ነገሥት ምዕራፍ 2 ቁጥር 21 ላይ ሲናገር እንዲህ ይላል ከዚያም ወደ ውሃው ምንጭ ሄዶ ጫውጣለበትና እግዚአብሔር እንዲህ ይላል ይህን ውሃ ፈውሻለሁ ከእንግዲህ ወዲህ ለሞት ምክንያት አይሆንም ምድሪቱም ፍሬ እንዳትሰጥ አያደርጋትም አለ ዛሬ በጌታ በኢየሱስ ስም ይሄንን ጨው ጨምራለሁ የውሃው ጠብታ የነካችሁ ሰዎች ለዘላለም ይሄ መራራ ነገር ከህይወታችሁ ላይ ይወጣል በኢየሱስ ክርስቶስም ዛሬ ጨው ጨምራለሁ ኢየሱስ ክርስቶስም በፊት ይሰራ የነበረው ያው ጌታ መንፈሱ ዛሬ ምርሱ ቀብቶ ባስነሳቸው ባሪያዎች ይሰራል እግዚአብሔር አምላክ ያን እንደተናገረው ዛሬም በጨው ብዙ ተአምራቶች ሲደረጉ የብዙዎች ምስክርነት አይተናል እኔ ዛሬ አመት አካባቢ ነበር እዛ ደብረዘይት ሄድኩት እንዲ ጭንጋፋ ነበር ለሶስት ጊዜ ከዛም በኋላ ተጸለየልኝ ዘይትና ጨው ይዤ በእምነት ነበር ሆዴንና ውሃውን እየጠጣ ከዛን ካይና ጣበጄ ስታይ ነፍሰ ጡር እንደሆንኩኝ አወቅኩ የመጀመሪያ ልጄ ተታመማለች ቢያንስ በየሁለት ወሩ በየ ይዚያቱ ተወድቃለች ስትወድቅ ደማነስ ላይ ይሏታል ሁሌ ተወድቃለች ግን ምንም ለውጥ የለም እንደ ስልስ ነገር ምግብ ሰርቼ ከዚህ ወሰርኩ ጨው ነብዬ በዛ ሰራርቼ ይላት ይሁላት በላች እንግዲህ በየ 3 ወሩ 3 ወሩም ሳይሞላ ነው የምትወድቀው አሁን ግን ይሄው 7 ወሯ ነው መውደቅ ለምን ይለ አሟታል ጨው ከዚህ ጀርኩት ከዛ ያንን ጨው እጇ ላይ ነሰነስኳት ከዚህ ተነስተው አይታየም እብጠቱ በዚህ መሃል ውሃ ቋጠረ እዛው ሲቋጥር ነጨው አደርጋል ዛቤል ትራይ ሳራ ይፈጽማል እንደቃሉ አልኩና አረኩት ከዛ ነስኪ ብዬ በሻሸን ያሰርኩላት ነስኪ ልጅ እንዴት ሆነ ብዬ ሲያጣ እኔንም ይየኝ እኔም ይኸው እንብያለኝ ይኸው 5 አመት 3 የተጨናገፈብኝ ግን 5 አመት ሙሉ ሊመለስልኝ አልቻለም በአንድ ወር ውስጥ ወዲያው ነው ይሆነል ሐሙስ ጥቅምት 11 2014 ዓመተ ምህረት ከማለዳው አንስቶ ሙሉ ቀን በጨው የሚጸለይበት እግዚአብሔር አምላክ በባሪያው ተጠቅሞ ድንቅና ታምራትን የሚያደርግበት ልዩ ጊዜ ነው። ማንኛውም አይነት መራራነት ያለባችሁ ሁሉ የመረረባችሁ ነገር የሚጣፍጥበት ልዩ ጊዜ። አድራሻችን ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበለ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሐሙስ ጥቅምት 11 2014 ዓመተ ምህረት ሙሉ ቀን በዚያለት እግዚአብሔር ለምድራችን ቀብቶ ያስነሳው ነብይ ደረሰ ላቀው እናንተን በታላቅ መገረድና ቅባት ያገለግላል ሁላችሁም ተጋብዛችኋል